ሰላም ሰላም ወዳጆቼ፣ ታደለ ነኝ ከታደለ ዩቲዩብ ቻናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ በማድረግ ተቀላቀሉ። ዛሬ ይዤላችሁ የቀረብኩት ሰዓት እላፊ ከሚለው መጽሐፍ ላይ ስጋ ሸጦ ማደር እጅግ አንገሽግሾኛል ስለምትለው እህታችን ነው። እነሆ ወደ ታሪኳ። ቡና ቤት ነው። ፒያሳ ሆነ ካሳንቺስ፣ 4 ኪሎ ሆነ ለጋር፣ መገናኛ ሆነ ሳሪስ፣ ያሉ ሴተኛ አዳሪዎች ያው ናቸው። ብዙዎቹ ለውጥ የላቸው ከአንድ ምንጭ የተቀዳ ያህል ከሴትነት ሌላ በድግግሞሽ ሕይወት ይመላለሳሉ። በሕይወታቸው ህልውና የሆነው ስጋቸውን ሸጠው የማደር ሁኔታ ብዙዎቹን ቢያመሳስላቸው ከእያንዳንዱ ቀን የሂደት ገጠመኞችና ታሪኮች ጋር ይለያያል። መገናኛ አካባቢ ያገኘዋት ቆንጆ ከሌሎች አትለይም። ጠይምነቷ ደስ ይላል። አይናፋር ባትባልም ትቅለሰለሳለች፣ ትሽኮርመማለችም። ቀጭንም ወፍራም ማትባል መካከለኛ ናት። ከምሽቱ 1:25 ይላል ሰዓቱ። መገናኛ አካባቢ በጠጪዎች ያልተጨናነቀ አንድ ቡና ቤት ውስጥ ዘውሮ ብዬ ገባው። የጠጪዎች ቁጥር 6 ነው። ሁለቱ በደሌ ስፔሻል፣ ሁለቱ ስፔሻል፣ ሁለቱ ቅዱስ ጊዮርጊስ፣ ሌሎቹ ደግሞ ሎካል ጂን ይጠጣሉ። ጊዜ ልኩ የሚለው የቴዲ አፍሮ ዘፈን የተከፈተ ቢሆንም የሚወዛወዝ ሰው ግን የለም። ያሉት ወንበሮች ጥቂቶች ናቸው። ልጅቷ ሚሪንዳ ይዛ ተቀምጣለች። አማራጭ ስላልነበረኝ ወንበሩን ተጋሯት። አይናፋር መሳይ ብትባልም ዝጋታም ግን አይደለችም። ሚሪንዳ እየተጎነጨች አልፎ አልፎ ወርወር ለማድረገው ጥያቄ ምላሿን መስጠቷን አላቋረጠችም። ጨዋታ እስኪማማቅ ድረስ በሁለታችን መሀል በጣም በኃይለኛ ዝምታ ነግሶ ነበር የነበረው። ቢሆንም እስከነ መለመላው ራቁቱን ዘው ብሎ የገባው የአእምሮ በሽተኛ የዝምታውን ድባብ ሰበረው። ወይ ወይ ወይ፣ በስመ አብ ማለት ጆሮ ግንዷን ይዛ አጎነበሰች። ድንጋጤዋ ያስታውቅባታል። ምን አስደነገጠሽ? የአእምሮ በሽተኛ አይደል እንዴ? አታውቂም እንዲህ አልኳት። ወይ በስመ አብ አምላኬ፣ ወይ እንዲህ ከምታደርገኝ እኔ እብድ በጣም ነው የምፈራው። እንዲህ ከሚያደርገኝ በጊዜ ይችን ዓለም ቢያሰናብተኝ ይመርጣለሁ። በምርጫ ይሆናል ብለሽ ነው? እሱስ ልክ ነህ። እመቤት ይጠብቅኝ። በስመ አብ፣ ቤታችሁ ምን ነው ጭራ ለሳ? እዚህ ቤት አይቼ አላውቅም። ለዚህ ቤት እንግዳ ነህ አይደል? የቤቱን ጸባይ ነው፣ ጫጫታ አይፈልግም። ደና ሰው ነው የሚገባው። ምራቁን አቅ ያደረገ ስለሆነ የሚስተናገዱ ቤቱ የተረጋጋ ነው። ቤቱ ወጣቶች አይወዱትም፣ ወጣቶችም ቤቱን አይወዱትም። ወጣቶች መዝናናት ቢፈልጉ ውስጥ መብታቸው እኮ ነው። ቡና ቤት ውስጥ ደግሞ ህግ አለ እንዴ? እነሱ አይመጡም እንጂ። ቢመጡ ግን ከደንበኞቻችን ግን አይስማሙ። የባህል ቀን ሲሆን ይመጣሉ፣ ሲመጡ ግን ተጣልተውን የሚለያዩት። በእድሜ ጠና ያሉ ሰዎች የእኛ ደንበኞች አይናቸውን እንኳን ማየት አይፈልጉም። ወጣቶቹ ደግሞ ጥሩ ፊት አያሳዩቸውም። አንድ ቀን ምሽት ድብልቅልቅ ያለ ጸብ ፈጥረው ነበረ። ታዲያ የጸቡ መነሻ ምን ነበረ? አንዱ ለሲባባሉ አንዱ ሽማግሌ አንዱን ወጣት ከኪኒን ያመለጠ ጭልፊት ቱላ ብሎ ተሳደበ። ወደ 4 የሚጠጉ ወጣቶች ሰውየውን ካልደበደበን ብለው እኛ ቤት የሚጠጡ ፌዴራሎች ናቸው ያስጣሏቸው። ሰውየው ከኪኒን ያመለጡ ብለው ሲሳደቡ አንድ ወጣት አንተ ቆዳ የራስን እድሜ ቆርጥ መበልት ቤተክርስቲያን በመመላለሻ ጊዜ ባንኩን የተደግፈ ትጨልጣለ ብሎ ተሳድቦ ስለነበር ደንበኞች በሙሉ ልጁን ካልገደልን ብለው ሲነሱ እንደ አጋጣሚ አንድ ሲቪል የለበሰ የሰለጠነ ፌዴራል ነው ያገላገላቸው። የሰለጠነ ፌዴራል ነው ያልሽው? አገላለጽሽ በጣም ነው የሚገርመው። የሰለጠነ ነዋ። እንደ ሌሎች ፌዴራሎች አግኝቶት ቢሆን ኖሮ እኮ ልጁን አይተርፍም ነበር። ከዚህ በፊት የነበሩ ፌዴራሎች እኮ አንድ ነገር ከተነሳ ያለምንም ጭቅጭቅ አፈር ከድሜን የሚያስገቡት። እውነቴን ነው የምልህ፣ ይሄ ግን በጣም ትዕግስተኛ ፌዴራል። ውይ በነገራችን ላይ ቀሽም ጠጪና መሰለኝ፣ ከቅድም ጀምሮ እኮ አልደገምክም። ቢራ ለዋጥም ለጨዋታ እንጂ ሲበዛ ምን ያደርጋል ብለች ነው? መጠጥ አጠጭም እንዴ? ኧረ ገለብጠዋለሁ። ቢራ በጣም ነው የምወደው። ትናንት በጣም ብዙ ነው የጠጣሁት። ስንት ቢራ ጠጣሽ? ወደ 9 አይሆንም ብለን ደንበኞች ደንበኛሽ ነው የጋበዘች።
ድሮ ማን ይሆነ ማን እንዲሆን ትፈልጋል? አንድ ጥሩ ደንበኛ ያለ ቤቱ መጠቀም ከጀመሩ ቆይቷል ይባላል። እኔ እዚህ ቤት ስራ ስጀምር ያወጡኝ የመጀመሪያው ሰው እሳቸው ናቸው። እና አለ ትናንትና 9 ቢራ ገልብጬ ዛሬ ቢራ አስጠላኝ። ከዚህ አብራችሁ አደራችሁ። እሳቸው አዳር አይወጡ። አልጋ ይዘን ስናበቃ እሳቸው ወደ ቤታቸው ይሄዳሉ። እኔ እዚያው አድራለሁ። ለብቻሽ ለምጄዋለሁ እባክህ። የስንት ዓመት ወር ወይም ደግሞ ቀናት ደንበኞችሽ ናቸው? ከጥር ወር ጀምሮ ስንት ወር መሆኑ? ወደ 9 ወር ገደማ ማለት ነው። እንግዲህ የ9 ወር ደንበኛዬ ናቸው ማለት ነው። ጊዜ እንዴት ይሮጣል ባክ። እኔ እኮ 6 ወር የሞላን አልመሰለኝም ነበር። እኔ የምልሽ ስንት ይከፍሉሻል? አይ ትንሽ ነው፣ 70 ብር ይከፍሉኛል። ደግ ሰው ናቸው በጣም። እና ባለትዳር ናቸው? አረ እኔ አላውቅም። አዲስ አበባ ሰው መስለው ነበር። ከክፍለ ሀገር እንደሚመጡ ነው የነገሩኝ። ስራቸው ምንድን ነው? ሹፌር ናቸው መሰለኝ። በየስንት ጊዜ ይመላለሳሉ? ቢያንስ በሳምንት አንዴ ሳይመጡ አይቀሩም። በመጡ ቁጥር ከአንቺ ጋር ይወጣሉ? አዎ ደግ ሰው ናቸው። ራስሽን ግን ትጠብቂያለሽ? ምን ነው ለምን ጠየቅኝ? ጥያቄ ያስደነግጣል እንዴ? ከመሬት ተነስተን እንደዚህ አይነት ጥያቄ ስትጠይቀኛለህ እንዴ? አይ ቅድም የደንበኛሽ ስራ ስጠይቅ ሹፌር እንደሆነ ነግረሽኝ ነበር። ከአመታት በፊት የወጣ አንድ ጥናት አስታወሰኝ። ሹፌሮች ከቦታ ቦታ ስለሚዘዋወሩ ከተለያዩ ሴቶች ጋር ስለሚወጡ በበሽታ የሚያዝ እድላቸው ከፍ ያለ ነው የሚል ለዚያ ነው የጠየቁሽ። እኔ ታዲያ ያለ ኮንዶም ወጥቼ አላውቅም። በጣም ጠንቃቃ ነኝ። በዚህ ጊዜ ስለ HIV ኤድስ የሚያዝ ሰው አለ ብዬ አለም ነው እንዴ? እንዴት ማለት? ማለቴም የሰው ግንዛቤ ጥሩ ነው። እኔ አሁን ካሳንቺስ 4 ኪሎ አካባቢ ቡና ቤት ውስጥ ሰርቼ አውቃለሁ። የቡና ቤት ሴቶች ራሳቸው በጣም ነው የሚጠብቁት። በዚህ ዘመን ያለ ኮንዶም ለመውጣት የምታስብ ሴት የለችም። ሁላችንም ጥሩ ግንዛቤ አለን። በዚያ ላይ ይበቃል። የሬዲዮ ፕሮግራም ላይ ሆነ በሌሎች ጣቢያዎች ላይ ጥሩ ትምህርት እንደ ስለሚሰጥ እኔ የምጠነቀቀው የቡና ቤት ሴቶች እንደምጠነቀቅ እኔም የቡና ቤት ሴት ትጠነቀቃለች ብዬ አስባለሁ። ከእሳቸው ጋር ብቻ ሳይሆን ከማንም ጋር ስወጣ ኮንዶም እኔም ራሴን በማዘጋጀበት ጊዜ አለ። ምክንያቱም አንዳንድ ሰዎች ከልክ በላይ ጠጥተው ከኛ ጋር ስለሚወጡ ሊዘናጉ ይችላሉ። ሹፌር ደንበኞች ተዘናግተው ያውቁ? እሳቸው ብዙ አይጠጡም እኮ። ቀደም ሲል 9 ቢራ ጠጥቼ ነበር ብለሽን ነበር። አልሰከርሽም? ሰክረሽ ልትዘናጊያችም? እኔ ከጠጣው ሞቅ ብሎኝ ወደ ስካር የምጠጋ ከሆነ ከወንድ ጋር አልሄድም። 9 ቢራ ጠጥቼ ከእሳቸው ጋር የማወጣው ራሴን ጠብቄ ነው። ወደ 9 ቢራ ገደማ አብራችሁ ቆይታችኋል። መላመድ ሲመጣ ያለ ኮንዶም ወጣችሁ አታውቁ? አረ እሳቸው ጠንካራ ናቸው። እኔ እሻልላቸው። እሳቸው ደግሞ አይጠየቁም እንዲህ ብለው። ምንም ራሴን ብጠብቅም የቡና ቤት ሴት መሆኔን አልቀረም እኮ። ባለፈው ድሮ እሰራበት የነበረው ካሳንቺስ አካባቢ ሄጄ ያየሁት ነገር በጣም ነው የገረመኝ። በጣም ህጻናት የሆኑ ልጆች ቡና ቤት ውስጥ አይቼ በጣም አዘንኩኝ። በጣም ህጻናት እኮ ናቸው። የአንቺ እድሜ ስንት ነው ታዲያ? 27 ጨርሻለሁ። ግን እንዴት እዚህ ቤት ትሰራለሽ? ወጣት ነሽ፣ በዚያ ላይ ቆንጆ ነሽ። ሰልችቶኛል ባክ። ካሳንቺስ 4 ኪሎ 2 አመት ሰርቻለሁ። እዚህ የመጣሁት ስራውን ለመተው መልመድ እንድችል ብዬ ነበር። ነገር ግን እንዳሰብኩት አልሆነም። ምን ነው ስራው የለም እንዴ? ትቀልዳለህ እንዴ? ካሳንቺስ በነበርኩ ጊዜ ከማገኘው ገቢ የበለጠ እዚህ እሰራለሁ። የሚናቅ ነገር ብዙ ጊዜ ዋጋ አለው የሚባለው ነገር እውነት መሆኑን ያረጋገጥኩት እዚህ ከመጣው በኋላ ከስራ ለማምለጥ አስቤ ብመጣም እዚሁ ግን ስራ አለ። አልጋ አለ እንዴ እዚህ እናንተ? ከጓሮ አለ። ደንበኞቻችን ሽልክ ብለው የደንቡን ያደርሳሉ ማለት ነው። ስላት በሳቅ በጣም በረጅሙ ሳቀች። ቤት ውስጥ
ያለሽው አንድ አንቺ አንቺ አንድ አንቺ ብቻ ነሽ እኮ። አይ ሌሎች ሁለት አሉ እኮ። አንዷ እረፍት ወጣ ነው የሴትና ግዴታዋን ነው መጥቶባት ነው እረፍት ላይ ነች። በረጅሙ ሳቀች። አንደኛዋ ደግሞ ፍቃድ ጠይቃ ነው የቀረችው። በትልልቅ ቡና ቤቶች እና በዚህ አነስተኛ ቡና ቤት መሀል ምን ልዩነት አለው? ካሳንቺስ ያሉ ትልልቅ ቡና ቤት በእርግጥ ብዙ ጠጪ አላቸው። ሁሌም ፋሲካ ነው። ቢዝነስ ልስናከርክ በየቀኑ ልሰራ ትችላል። ሰው አለ፣ እዚህ ስራ አለ። ነገር ግን እዚህ የሚዝናናው ሰው ማንንም ሳይው ሹልክ ብሎ ገብቶ ሹልክ ብሎ ጉዳዩን አድርሶ መውጣት ነው የሚፈልገው። የዚህ ቡና ቤት ደንበኞች ብዙዎቹ ከእኛ ጋር ሾርት ከወጡ በኋላ በጓሮ ገብተው በጓሮ መውጣት የሚፈልጉ ናቸው። ልክ እንደ ጨረሶች ቆጠቆጣሉ። ከዚያ በኋላ ገብተው እንኳን አይጠጡም፣ እንዲያውን አይፈልጉም። ነፃ አይደሉም። አራት ኪሎ ሆነን ካሳንቺስ ስንሰራ ግን አብሬያቸው የምወጣው ወንዶች በግልጽ ወስደው ይጋብዙኝ ነበር። እዚህ ግን ሹልክ ብለው ይገቡና ሹልክ ብለው ይወጣሉ። ባለትዳር ወንዶች ስለሆኑ ይሆናላ። ባለትዳር ብቻ አይደሉም አይመስለኝም። እኛ አበሾች እኮ በግልጽ ያማረንን አንናገርም፣ ድብብቆሽ እንወዳለን። እንደዚያ ስለሆነ ተደብቀው ጠጥተው ተደብቀው ይወጣሉ። ጨለማን ተገን በማድረግ ነው የሚንቀሳቀሱ። ነገሩን ከፈጸመው በኋላ ይሽቆጠቆጣሉ። በሁለት ዓመት ከዘጠኝ ወር የቡና ቤት ስራሽ ምን አፈራሽ? ወይ ከላይ ጉርሻ የበለጠ ምን ይተርፈኛል? በእርግጥ በየሁለት ወሩ ለቤተሰቤ ትንሽ ብር እልካሉ። ቤተሰቦችሽ የት ነው ያሉት? የየት ሀገር ልጅ ነሽ አልኳት። ሀገሬን እንኳን ቶ ለቤተሰቦች ስታዲያ ምን ያክል ትልኪያለሽ? 500፣ 600 እስከ 1000 ብር እልክላቸዋለሁ። ቡና ቤት ውስጥ እንደ መሰሪያ ያውቃሉ ማለት ነው? አረ አያውቁም። በአንድ ምግብ ቤት በካሸርነት ተቀጥሬ እንደምሰራ ነው የሚያውቁት። ሱስ አለብሽ? ምንም ሱስ የለብኝም። ጫት አልቅም፣ አላጨሽ። የኔ ሱስ ፊልም ብቻ ማየት ነው። የኔ ብር የጨረሰው የአማርኛ ፊልም ነው። እስከ ዛሬ ያረካሽ ፊልም የትኛው ነው? ውሳኔ ነው። 3 ጊዜ ደጋግሜ አይቼዋለሁ። እንደነገርኩሽ ትልልቅና የካሳንቺስ ቡና ቤት ትተሽ እዚህ የመጣሽው የቡና ቤት ህይወት ለመተው ነው። አሁንስ ምን ታስቢያለሽ? ገቢ ከዚህ በላይ መሆኑን በእርግጥ አዘናግቶኛል። ቢሆንም ግን ስራው በአጭር ጊዜ ውስጥ ሳልቶ አልቀርም። እውነት የንምል ስጋ ሸጦ ቸርችሮ ማደር በጣም ያንገሸገሸ። በዚህ አጋጣሚ አስቀድሜ ስራውን የማውጣበትም ቀን ነው የናፈቀኝ። እስኪ መርቀኝ፣ እግዚአብሔር እርዳሽ በለኝ። አረ በደንብ ብለሻል፣ እግዚአብሔር እርዳሽ። አሜን። እንዲህ ብለን ተለያየን። እንግዲህ ውድ የቻናሌ ቤተሰቦች፣ ህይወት ውጣ ውረድ ናት። ስጋ ሸጦ መኖር እጅግ ሰልችቶኛል ስለምትለው ህይወታችን እንዲህ ይዤላችሁ ቀረብኩኝ። በሌላ ታሪክ እስከምንገናኝ ባባይ ቻው። ምን ይጨመር ምን ይቀንስ ኮሜንት ላይ አስቀምጡልኝ። አመሰግናለሁ አብራችሁኝ ስለቆያችሁ።